ባለፈው እኔ እናንተ ኢንተርቪው ስናደርግ በቴዲዮ እና በአንተ ጉዳይ የሆነ ነገር አወራን። ኢትዮጵያ ውስጥ ራፕን የጀመረው ማን ነው? ስናወራ እኛ ቀለል አድርገን ያወራ ነው። ያው የተወራው ጉዳይ ሩመር ስለሆነ ይሄ በውስጥ ለውስጥ የሚወራ ወሬ ስለነበረ ፊት ለፊት እንድናወራው ነው። ከዛ በኋላ አይተው ከሆነ ሶሻል ሚዲያ ላይ በጣም ትልቅ መነጋገሪያ ነበር። ብቻውን ቆርጠውት በጣም በቃ በጣም ብዙ መነጋገሪያ ሆኖ ነበር። እንደውም ከዛ በኋላ እንደውም በዛ ምክንያት አንድ ዘፈን ራሱ እንደተለቀቀም ሰምቻለሁኝ። ከዚሁ ጋር ተያይዞ ማለት ነው። አይ ቲንክ ቴዲዮ ጋር መሰለኝ የተለቀቀው ዘፈን እና እንደው ምን ስለሱ ነገር ንገረኝ እስቲ። ዝም ባለ አፍ ዝም በል ዝም ባይገባ በፍቅር መሃል እኔ ጣልቃ አልገባ ቢሆንም ይሆናል አዎ ባይሆንም አይሆንም ቢማርቄስ ነው እንጂ ሰው መልአክ አይሆንም ቴዲዮ አወዛጋቢው ተወዛጓል ዘጋቢው ማነው አስተማሪው የሰራ ከታዳጊው መጨነቅ መጠበብ ለጠጅ ብቻ እኮ ነው ከጠላ መድኃኒት እኮ ተወት ማድረግ ነው ከሚዲያ ይሉኛል ብዙ ጊዜ ጠፋ አልበሜ ለመጨረሽ ስለፋ ስለፋ እኔ ብቻ ነኝ እያለ ጉራውን ሲነፋ አሁን መጥቻለሁ ነኝ ቴዎድሮስ አሰፋ ፍቅር ፈጥሮ ነበርና እኔ ነኝ የጀመርኩት ተባብላችኋል የሚባል ነገር አለ። ባንተና በልጅ ሚካኤል መሐከል ያለው እንደውም እንደተደባደባችሁ ሁሉ ሰምቼ ጠይቄዋለሁ እሱንና ከዛ በፊት ማለት ነውና ያላችሁ ጓደኝነት ምን ይመስላል ወይም ጸብ? አዎ እንግዲህ እንዳልኩ ነው አሁንም ቱር እንሰራለን ወዲህም ቱር እንሰራለን በእኔ በኩል ያለው እንዴ ስራ ነው ምናስበው። እኔ እናንተ ስንነጋገርና ስናወራ ምንም ሰላማዊ የሆነ እንትን ነው ግን እንዳልከው ተቆርጦ የተወሰደ ነበርና እሱ ወደ ሌላ ነገር ቀየረውና ይመስለኛል ቴዲ ያልተረዳው መሰለኝ እና ሌላ ሙዚቃ ሰራ። ግን እኛ ሌላ ነው መስመራችን ምክንያቱም አሁን ይሄ እዚህ ላይ አይደለም እንትናችን ሐሳባችን መሆን ያለበት እንዴት ነው ይሄ ሙዚቃ መውጣት ያለበት እንዴት ነው አሁን እንደዚህ አይነት ኢንተርናሽናል ለሆኑ መድረኮች ላይ ሰርተን ይሄ ሙዚቃ ከኢትዮጵያ አለ ተብሎ ሊነገር የሚችልበት እሱ ላይ ስለሆነ እኔ ብዙም እንትን ምለው አሁን ቴዲ የሰራውንም ሰምቻለሁ ማለት ነው። እኔ ሰማሁኝ እንደዛ ወጣ ተባለ እንጂ አልሰማሁትም። ምንድነው የሚለው ግን? እኔ ሰማሁትና ሳኩኝ። እሺ ምንድነው የሚለው ግን? ምንድነው አልበሜን ለመስራት ስለፋ ጠፋሉኝ ከሚዲያ ምናምን አለና ብቻዬን ብሎ ጉራውን ሲነፋ አሁን መጥቻለሁ ቴድሮስ አሰፋ አለ። ከዛ አረረረ ይሄ ያስፈራል አልኩ። ምክንያቱም ሳታስቡ ነው እንደዚህ ነገር የተወረወረውና ጸቡ አሪፍ ነው እኮ። ያው ሙዚቃ ላይ ምን መሰለ ፉክክር ሲኖር አሪፍ ነው ደስ ይላል። በጣም ወድጃለሁ የሚል ልጅ ሚካኤልን አልበም ተመችቶኛል ደስ ብሎኛል እንደዚህም ሆኖ ምክንያቱም ሂፕ ሆፕ ከዚህ በፊት ብዙ እንትንም የሚሰጠው አይደለም በአልበም ደረጃ በሲንግሎች ደረጃ ሊሰጠው ይችላል ግን ጥሩ ነገር አሳይቷል። የሚገርም ነገር ይሄ ለሂፕ ሆፕ ማድረግ በጣም ብዙ መስዋዕትነት ከፍለናል እንደዚህ ለመሆኑ ለሶጆሮ ለማግኘት አጣዬ የሚባል ከተማ ሁሉ ኮንሰርት ሰርተናል። ያውና አሁን ደሞ ራሴንም ጠየቁ ምን ያረግነው ነገር አለ ገባ እንደዚህ አንድን ሰው ስላንተ ብቻ አስቦ personally እንደዚህ ለግላዊ አርጎ እንትን ሲል ያን ሰው ምን አርጋውሉ ብለ ጠይቃለ። እኔና ቲሜን ስናይ ምንም ነገር የለም ስለዚህ እኛ በቃ መስራታችንን እንቀጥላለን። በኔ በኩል ያለው በእኛ በኩል ያለው ይሄ ነው ሾዎች አቀርበናል እና ምንድነው ይሄኛው እንትኑ መኖሩ ፍክክሩ መኖሩ በጣም አሪፍ ነው። ድብድቡ መኖሩስ? ድብድቡ የለም ድብድቡ ዝም ብሎ ያው አሉባልታ ነው ድብድብ የለም ሰላም ነው እንደዚህ አይነት ነገር የለም። ግን ትገናኛላችሁ? ተገናኝተን ትቀራረባላችሁ? ያው ከልጅነት ጀምሮ ፍሪስታይል ያደርጉ ነበር እሱና ዌስት የሚባል ራፐር አለ እና ያው አንድ ሰፈር አካባቢ ናቸው ግን ያው ብዙም አይቀራረቡም እና እኔ ከነ ዌስት ጋር ውል ነበር ምክንያቱም እነሱ በአማርኛ ነበር ራፕ የሚያደርጉት እና ልጅ ሚካኤል ደግሞ በእንግሊዝኛ ነበር የሚያደርጉት ነበርና ምክንያቱም ብዙ ቻናሉ ምናምን በዛን ሰዓት ነበርና ቻናሉ ሳይ ብዙ ጊዜ ሁሉም የአፍሪካ ሀገር በራሱ ቋንቋ ነው ራፕ የሚያደርገው
ስለዚህ እኔም ደግሞ ዕውቀት መጨበጥ የነበረብኝ ከአባገሩ ቋንቋ አራፕ ከመያረጉ ሰዎች ጋር ነበርና ከነሱ ጋር ነበር ሙሉውና የዛኔ እንትኖች እና ዌስትና እና ልጅ ሚካኤል ያ እኔ ጩጬ ነበርኩ እንት ነበሩ አባባሉ ፈጥሮ ነበር እና አሁን እነሱ ተላላቆች ናቸው በጣም ትልቅ ይያልክ ነው አይደሳ ማለት ያደለም እንደዛ ነው እና በቃ ያው እዛኔ አድናቂያቸው ነበርኩ እና በጣም የሚመቸኝ ነበር ያው የሚያረጉት ፍሪስታይል ማለት የሚመቸኝ ነበር ብቻ አሪፍ ነበር እነ ጀንግል ክሩም ነበሩ እነ ጀንግል ክሩም ነበሩ በጣም እዛው ስታው ልጅ ያስምለ እነሱም ነበሩ በጣም አሪፍ ጊዜ ነበር ያው ይሄ በዴፓሪ ሰዓት ነው ማለት አሁን ደግሞ እንደዚህ ወጥቶ ከህዝብም ጆሮ አልፎ ገዘብ የምታገኘበት መሆኑ ራሱ እኔ ደስ ይለኛል ምክንያቱም እኔ ጀመርኩና በጀመረማ ከሆነማ እናቴ ቴዶ ሲዋጉ እነ ሚኒሊክ ሲዋጉ እኮ ዘራፍ ዘራፍ አካኪ ዘራፍ እየተባለ ያ ማለት ሂፕ ሆፕ ማለት ነው ደሩን ጥንትም ነበር ገና አሜሪካኖቹ ሳይሰሙት ግን ወደ እንደው አብሮ ወደ መስራት መምጣት አይቻልም ግን አረ እንዴ ይቻላል ምንድነው መሰለ በኔ በኩል አሁንም እንትን ነው ያለው ቀና የሆነ እንትን ነው መንፈስ ነው ያለው ቢሰራ ለውጥ ያመጣል ሙዚቃው ግን እንደዚህ በደንብ እንቅልፍ አተህበት ቁጭ ብለህ ስላንተ እንደዚህ መሰራ ከሆነ ትንሽ ሆነ አንድ የሳት ነው ነገር አለ መሰለኝ የተሳተ መስመር አለ እንግዲህ የኔ ፋኖች ደግሞ መልስን ተብቃለን ይላሉ እኛ ምን መሰለ እኔ እንዳልኩ ነው አሁን ማስበው እንዴት ነው ኮላቦሬሽን መሰራው ከሌሎቹ ጋር እና ይሄ ሙዚቃ ወጥቶ እንደዚህ አሁን ኢንተርናሽናል መድረክ አንድ ነው የተጠራ ነው ሁለት ሶስት ያለ ያደገ በደንብ እንትኑ መጥበቅ አለበት ምክንያቱም በኢትዮጵያ ሙዚቃ ታሪክ ውስጥ እንደነዚህ አይነት ነገሮች በጣም ትንሽ ናቸው ከተፈጠሩዋል ብለን بنናገር እሱ እንደዚህ ብሏል በየ ለሱ ለመመለስ በስማ በጣም ሰዓት የለኝም በጣም የምርም ደሞ ሰዓት ያስፈልጋል